የሀገራዊ ምክክሩ መሳካት የሴቶችን እገዛና ጠንካራ ተሳትፎ የሚያጎለብቱ ስራዎች እየተከናወኑ መሆኑን በክልሎች በአመራርነት ላይ የሚገኙ ሴቶች ገለጹ። በሀገራዊ ምክክር ሂደቱ በተለይም የሴቶች ተሳትፎ የሚጠበቅ መሆኑም ተነስቷል። ተጨማሪውን ከቴዎድሮስ ድሉ እንከታተል። በዋና ዋና ሀገራዊ ጉዳዮች ላይ በመምከር ችግሮችን በዘላቂነት ለመፍታትና ብሔራዊ መግባባት ለመፍጠር የምክክር ኮሚሽን ተቋቁሞ በሂደት የተለያዩ ተግባራትን በማከናወን ላይ መሆኑ ይታወቃል። በሂደቱ በተለይም የፖለቲካ ፓርቲዎች፣ የሲቪል ማህበራትና የተለያዩ አደረጃጀቶች እገዛና ተሳትፎ የላቀ ሚና እንዳለው ይታመናል። የቢሻንጉል ጉምዝ ምክር ቤት ምክትል አፈ ጉባኤና የሴቶች ኮከስ ሰብሳቢ አለምነሽ ሽባስ በሀገራዊ ምክክሩ የሴቶችን ተሳትፎ ለማጎልበት የሚያስችሉ ስራዎች እየተከናወኑ መሆኑን ገልጸዋል። ለዚህ ስራ ከተለያዩ አደረጃጀቶች የተውጣጣ ኮሚቴ ተዋቅሮ ስራ የጀመረ ሲሆን አሁን ላይ በምክክር ሂደቱ ተሳትፎ ላይ የግንዛቤ ማስጨበጥ ስራ እያከናወነ ይገኛል ብለዋል። እና የሴቶችን ተሳትፎ ለማሳደግ ፕሮግራሙ ከጀመረ ትንሽ ቆየት ብሏል። ያንን መሰረት በማድረግ የግንዛቤ ማስጨበጥ ስራዎች በተለይ ሴቶች በሌላ ሳይሆን እራሳቸው ባለቤቱ ነው እንዲሳተፉ ለማድረግ ያው መስፈርቱ በሚጠይቀው መሰረት ሴቶች ተሳታፊ እንዲሆኑ የግንዛቤ ማስጨበጥ ስራዎች በተለያዩ ዞኖች በመዘዋወር ስራዎች እየተሰሩ ያለበት ሁኔታ ነው ያለ። ያን ስራዎች እየተሰሩ ስል እንዳንድ እንደ መንግስት ሳይሆን እንዳለ አለው ኮሚቴ ያለው ራሱን የቻለ የምክክር ኮሚሽኑ በክልል ደረጃ የተዋቀሩ ከሲቪክ ማህበራት፣ ከእድሮች፣ ከተለያዩ ዞኖች የተዘጋጁ ኮሚቴዎች አሉ። ከሰባት እና ከዛ በላይ የሆኑ ኮሚቴዎች ቅድመ ሁኔታዎችን እነሱ ፕሮግራም በሚያደርጉት ሁኔታ እኛም ምቹ ሁኔታዎች እንዲፈጠሩ የማድረግ ስራዎች እንዲሰሩ የማድረግ እና አንዳንድ ሎጂስቲክ እና የተለያዩ ነገሮችን እንዲያገኙ የማድረግ ስራዎችን እየሰራ ነው። የአፋር ክልል ሴቶችና ማህበራዊ ጉዳይ ቢሮ የሴቶች ተሳትፎና ንቅናቄ ማስፋፊያ ዳይሬክተር ፋጡማ ሀንፍሬ ለሀገራዊ ምክክሩ የሴቶችን ተሳትፎ ለማጠናከር እየተሰራ መሆኑን ተናግረዋል። ትውልድን መቅረጽና ሰላምን የማምጣት ላይ ሴቶች ከፍተኛ ሚና አላቸው። በዛ በተፈጥሮ በሰጠቻቸው ችሎታ ተነስተው ትውልድን ከመቅረጽ ትንንሽ ግጭቶች ወደ ከፍተኛ ግጭቶች እንዳይመጡ ባለባት ለማጥፋት እየሰሩ ያሉበት ሁኔታ አለ። አሁን ደግሞ የምክክር ኮሚሽኖች ላይ የሴቶች ተሳትፎ ከፍ ማለት እንዳለበት እየተጠየቅም መሳተፍም እንደሚፈልጉ ከራሳቸው ራስ ጥያቄ እየመጣበት ያለ ሁኔታ ነው ያለው። በፊት በአመለካከትም በባህልም ሴት ከፊት ሆና የሰላም ውይይቶች መምራት አትችልም ነበር። አሁን ላይ ግን በተለያዩ ግንዛቤዎች በሰላም ግንባታ ላይ ደግሞ መሳተፍ እንዳለባቸው ከሚያገኙ ስልጠና የተነሳ ብዙ አመለካከታቸውን የቀየሩ መሳተፍ የሚፈልጉ ሴቶች ተፈጥረዋል። የጋምቤላ ክልል ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ክርሙስ ሌሮ የሀገራዊ ምክክሩ ጉዳይ የሁላችንም የጋራ አጀንዳ ሆኖ በልዩ ትኩረት ተይዟል ብለዋል። በምክክር ሂደቱ በክልል የሚሆን በሀገር አቀፍ ደረጃ ሴቶች ጠንካራ ተሳትፎ ለማድረግ ዝግጁ መሆናቸውንም ገልጸዋል። የማህበረሰብ ውስጥ ያሉ ሴቶችን በማወያየት የእነሱ ሀሳብ፣ የእነሱ ተሳትፎ በነዚህ ሀገራዊ ምክክር ላይ የእነሱ ተሳትፎ ቦታ እንዳለው የእነሱ ሀሳብ ለሀገር እንደሚጠቅም፣ ለሀገር ሰላም፣ ለሀገር እድገት፣ ለሴቶች በኢኮኖሚ ተጠቃሚነት ለብዙ ነገር እንደሚጠቅሙ ያንን ነገር መጀመሪያ የግንዛቤ ማስጨበጥ ስራዎችን ለመስራት ዝግጅት እየተደረገ ነው።